ሰላም እንዴት አላችሁ ተመልካቾቼ ሜላት ነኝ ዛሬም ተመልሼ በአዲስ የምግብ ስራ መጥቻለሁ ለዛሬ ደግሞ ይዤላችሁ የመጣሁት የሰላጣ አሰራር ነው በጣም ቆንጆ ቀላልና ለዚህ ለበጋ የሚሆን የሚያጠግብ ነገር ግን ሲሰራ ቀለል ያለ ፈጣን ሰላጣ ይዤላችሁ መጥቻለሁ እንዴት ነው መስራ የሚለው ነገር አብረን እናያለን አብራችሁኝ ነው ለሰላጣችን መስሪያ የሚያስፈልገን ግብአት በዋነኝነት እኔ እዚህ ጋር ኪኖዋ አዘጋጅቻለሁ ኪኖዋ ማለት እንግዲህ የዘንጋዳ ዘር ነው የተለያየ አይነት ኪኖዋ አለ ቀይ ኪኖዋ አለ ይሄ ማለት ነው ወይም ደግሞ ነጭ ኪኖዋ አለ እንዲሁም ሰርገኛ ኪኖዋ አለ ማለት ነው የምትፈልጉት አይነት ኪኖዋ መርጣችሁ ማድረግ ትችላላችሁ ከዳጉሳ ጋር እንዳይመሳሰልባችሁ ዳጉሳ አይደለም እንደነገርኳችሁ የዘንጋዳ ዘር ነው በመቀጠል አቮካዶ ቲማቲም ትልቅ ቃሪያ የማያቃጥል ማለት ነው የሚያቃጥል ቃሪያ እሸት ነጭ ሽንኩርት ሎሚ ቦለቄ በቆሎ የወይራ ፍሬ ቁንዶ በርበሬ ጨው እና ዘይት ናቸው ስራዬን ከመጀመሪያ በፊት ልገልጽላችሁ የምወደው እንደዚህ አይነት ሰላጣዎች እንደዚህ አይነት ስላችሁ ምን ልላችሁ ፈልጌ መስላችሁ በቀላል አማርኛ የሚያጠግቡ ሰላጣዎች ወይም ደግሞ ብቻቸውን ሊበሉ የሚችሉ እህል የሚጋባቸው ሰላጣዎች ለምሳሌ በኪኖዋ ፋንታ ኮስኮስ መጨመር ትችላላችሁ ሌላም አይነት ነገር መጨመር ትችላላችሁ እንደዚህ አይነት ሰላጣዎች ስንሰራ እርግጠኛ መሆን አለብን ሁሉም ነገር የሚያዛቸው ምክንያቱም ሁሉም አንድ ላይ ሲጋጭ ኮምፕሊት ሜል መስጠት መቻል አለባቸው ማለት ነው ያ ማለት ምንድነው ፕሮቲን ማግኘት መቻል አለብን ካርቦሃይድሬታችን ማግኘት መቻል አለብን እንዲሁም ፋታችንን ማለት ነው ለዛም ደግሞ እኔ እዚህ ጋር ምን አዘጋጅቻለሁ መሰላችሁ ለፕሮቲን ቦለቄንና ኪኖዋን አዘጋጅቻለሁ በመቀጠል ምን ያስፈልገናል ካርብ ያስፈልገናል ለካርባችን ደግሞ ይሄው ቲማቲም ቃሪያዬ በቆሎዬ ጥሩ ካርብ ይሰጣኝ እንዲሁም የወይራ ፍሬ ማለት ነው በመቀጠል የወይራ ፍሬ በነገራችን ላይ ትንሽ ፋትም አለው ትክክለኛ ጥሩ ፋት ከምን እንደማግኘት የምችለው ከአቮካዶ ያለ ከዚህ ላይ ትንሽ ፋት ታገኛለሁ እንዲሁም ደግሞ ኤክስትራ ቨርጂን ኦሊቭ ኦይል ወይም ደግሞ የወይራ ዘይቴ ጥሩ የሆነ ፋት ይሰጠኛል ማለት ነው በዚህ የተነሳ የተሟላ ንጥረ ነገር ወደ ራሴ አስገባለሁ ማለት ነው አንዳንድ ጊዜ ይሄን የምላችሁ ምንድነው መሰላችሁ ሳህን ሞልተን እንበላና በተለያዩ ቅጠላቅጠሎች ወይም ደግሞ የተለያየ አትክልት አድርገን ግን አንድ ንጥረ ነገር የሚሰጡ ከሆነ ለምሳሌ ማታ ከበላነው ማታ ጧት ስንነሳ አቅም ያንሰናል መነሳት ያቀተናል ያ ማለት እንግዲህ ትክክለኛውን ንጥረ ነገር አላገኘንም ማለት ነው ስለዚህ ሁሉ ጊዜ እናንተም ስትሰሩ እንደዚህ አይነት የሚያጠግብ አይነት ሰላጣ ወይም ብቻቸውን የሚበሉ ሰላጣዎች ስትሰሩ ሙሉ ኒውትሪሽን መሆናቸው ሙሉ ንጥረ ነገር መያዛቸውን ማረጋገጥ መቻል አለባችሁ ማለት ነው ከዛ መቀጠል ምን እንደማደርገው እዚህ ጋር ስራዬን ሲጀምር ኪኖዋችንን እንግዲህ ወይ ቀቅለን ማጥለል እንችላለን አሊያም ደግሞ አንድ ኪኖዋ ሁለት እጅ ደግሞ ለምሳሌ አንድ ኩባያ ኪኖዋ ከጨመረን ሁለት ኩባያ ውሃ ጨምረን ውሃውን እስከሚመጥ እንደ ቅንጭ ይጠብቀን እሳቱን ቀንሰን ማለት ነው በዛ መልኩ መቀቀል እንችላለን እኔ ለዛሬ ቀቅዬ ማጥለል ስለፈለኩኝ እንደዚህ አድርጌ እሳቴን ለኩሳለሁ እስከሚፈላ እጠብቃለሁ ማለት ነው እስከዛ ኪኖዬን አጥባለሁ ከዛ ውሃችን ሲፈላ ኪኖዋችንን አጥበን እንደዚህ እንጨምራለን ኪኖዋችን እንግዲህ ከ5 እስከ 12 ደቂቃ ይፈጃል እንደ ኪኖው አይነት ይለያያል አንዳንዱ 6 ሊፈጅ ይችላል አንዳንዱ 5 ሊፈጅ ይችላል አንዳንዱ 8 9 እንደነገርኳችሁ ነው ዋናው ቁም ነገሩ በቃው ብለን የምንለው መጀመሪያ ይነፉና ኪኖዎቹ ከዛ በኋላ መሰንጠቅ ይጀምራሉ ማለት ይፈነዳሉ የዛ ጊዜ ኪኖዋችን በስሏል ማለት ነው ጥርሳችን ስናኝከው ያስታውቃል ያን ጊዜ እንግዲህ እሳታችንን እናጠፋለን ይሄ በእንዲህ እንዳለ እኛ እዚህ ጋር ድሬሲንጋችንን እንሰራለን ከዛ ጨው ጨምራለሁ
ቁንዶ በርበሬ እና ዘይት 2-3 የሾርባ ማንኪያ የሚያክል ነው የምጨምረው። በጣም ብዙ አልጨምርም። በቃ አለቀ ድሬሲንጋችን ማለት ነው። እዚህ ጋር የምትፈልጉ ከሆነ ማር መጨመር ትችላላችሁ። እኔ ስላላስፈለገኝ ነው። የሎሚውን መጎምዘዝ እንዲያመጣጥን ሰላጣችሁ በጣም ሎሚ እንዳይል ከፈለጋችሁ ወይም የማር ጣዕም የምትወዱ ከሆነ መጨመር ትችላላችሁ። ቀጥዬ የማደርገው ነገር እንግዲህ ግብአቶችን መደባለቅ ነው። እዚህ ጋር ቦለቄ ያለ ከዛም ሽንኩርቴም እንዲሁ እሸት ነጭ ሽንኩርቴን ጨምራለሁ። አቮካዶ ደግሞ ታውቃላችሁ አለ ምን ያህል ጥሩ ምግብ እንደሆነ በጣም ተጠቃሚ ነው የምንሆነው አቮካዶ ከበላን ማለት ነው። በውስጡ እንግዲህ በጣም ሰውነታችን የሚፈልገው አይነት ጥሩ ፋት አለው። ስለዚህ አዘውትረን ብንበላ በጣም ቆንጆ ነገር ነው። ከዛ እሱንም እንደዚህ ከትፋለሁ። እኛ እንግዲህ ሌሎችን ግብአቶች እስከምናዘጋጅ ድረስ ኪኖዋችን ደግሞ እንደዚህ ሆኖ በስሎናል ማለት ነው። ታያችኋል እንዴት እንደፈነዳ። አሁን አጠለዋለሁ። ኪኖዋችን ደግሞ እንደዚህ አጥልዬ ይዤ መጥቻለሁ። ከዛም እዚህ ጋር እንደዚህ እናደርግበትና እንደባልቀዋለን። እዚህ ጋር ትንሽ ቀምሼ ትንሽ ጨው አንሶታል። እንደገና እንደዚህ የሚያክል ጨው ጨምራለሁ። ከዛም በቀጥታ ማረጋው ያዘጋጀሁት የከታተፍኩት ግብአት ውስጥ እና ኪኖዋ ውስጥ እንደዚህ አድርጌ እደባልቃለሁ። የግብአቱ ውህድ እንኳን እንዴት እንደሚያምር አያችሁት? ቀለሙ በጣም ነው የምወደው። እንደዚህ ከመብላት በፊት ማየት መቻል አለብኝ ቆንጆ ነገር።
ስለዚህ በጣም ምንም ነገር ሳንደክም ራሱ በራሱ በጣም ቆንጆ ውህድ የሰጠን ስንመገቡ ደግሞ የዛኑ ያክል ነው የሚሰጠን ንጥረ ነገር እንደዚህ አዋሃድን ማለት ነው። ጨው በጣም ቆንጆ ነው። ከዛ እንግዲህ የሚቀረን ለገበታ ማቅረብ ነው። ከዛ እኔ ደግሞ እዚህ ጋር ፋንታዬን አወጣና እመገባለሁ እላችኋለሁ። እስቲ በጣም ቆንጆ ነው። እሺ ቲማቲሙን ደግሞ እስቲ እንቀምሰው። በጣም ቆንጆ ነገር ነው። ቆንጆ ውህድ ነው። እንትኑ ምንድነው ኪኖዋውን ስትቀቅሉት በጣም ሙቀት አድርጎትና ከአቮካዶ እንደዚህ ምንድነው ክሬም ነገር ጋር ትንሽ ያዝ ሲያደርግ እንደነገርኳችሁ ነፍቶ መፈንዳት ሲጀምር ወዲያውኑ አውጡት። ከሱ ጋር በጣም ቆንጆ ውህድ ነው የሚሰጣችሁ። የሚያቃጥል ቀሪያችን ደግሞ ሁሌም የሚያባላን ጥሩ ጣዕም ያለው ነገር ነውና ትልቅ ጣዕም ሰጥቷል። በጣም ነው የሚጣፍጠው። በጣም አፍ ላይ ደግሞ በጣም ቀላል ነው። እሱም ዋናው ቁም ነገሩ ነው። በዚህ ላይ ደግሞ ያው እንደነገርኳችሁ ኪኖዋ ስላለው ያጠግባል። ይሄን እንግዲህ በምትፈልጉት መጠን ራሳችሁን በልታችሁ ጥሩ ዴት ማድረግ ትችላላችሁ ማለት ነው። ያው ቅድም የነገርኳችሁ አይነት ስሜቶች በነጋታው ስትነሱ አይሰማችሁም። ብዙ ጊዜ ዴት ላይ አጓጉል ዴት እናደርግና ወይ ለመክሳት ምናምን ብለን ማለት ያልሆነ በሽታ ምንሸምትበት ጊዜ ያለ ማለት እንደ ከአቅም ማነስ በተያዘ ጋር ስራ ጠንክሮ መስራት ካለመቻል ጋር። ስለዚህ እንግዲህ እንደዚህ አይነት ሰላጣዎችን ደግሞ ብንመገብ እንደ አማራጭ ቆንጆ ነገር ነው ብዬ እላለሁ። በዚህ አጋጣሚ መናገር የምፈልገው ነገር ቢኖር ኢትዮጵያ ያላችሁ ኪኖዋ የማታገኙ እኔም ሀገር በሄድኩበት ሰዓት ኢትዮጵያ በሄድኩበት ሰዓት የምጠቀመው ዘዴ ነው። ዘንጋዳ ወይም ማሽላ ለንፍሮ እንደሚዘጋጀው ሸክሸክ አድርጋችሁ ገለባውን ካወጣችሁ በኋላ ማለት ይሄ አፍንጫውን ማለት ነው አለው ያው የሚያክሰው ዘንጋዳና ማሽላ ይረዳኛል ብዬ አስባለሁ። እሱን ሸክሽካችሁ ካወጣችሁ በኋላ ገለባውን እንደ ንፍሮ እንግዲህ ቀቅላችሁ ይሄ እኔ ጨመርኩትን ግብአት ብታረጉ በጣም ቆንጆ የሆነ ሰላጣ ታገኛላችሁ ማለት ነው። እኔ አሁን እዚህ ጋር እንደሰራሁት አይነት እንግዲህ ለዛሬ ያለኝ ቪዲዮ ይሄን ይመስል ነበር። ለቻናሌ አዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ የደወል ምልክቱን ደግሞ መጫን ኦል የምትለዋን ነካ አድርጋችሁ ሁሌም የምሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ። ሙያን ካደነቃችሁ የሰራሁትን ሰላጣ ከወደዳችሁ ላይክ ማድረጋችሁን አትርሱ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። ባይ ባይ።